ዛሬ በጣም ግሩም ቃል እግዚአብሔር ወደ ልቤ አምጥተዋል ዮሐንስ ራእይ ምዕራፍ ሶስት ከአንድ ጀምሮ እስከ ሶስት ያለውን አነብና ርእሱ ነግራችኋለሁ የዛሬው መልእክት ለሁለት አይነት ሰዎች ነው አንደኛው መልካም ስራ እያደረጉ ምን ነው ለመልካም ስራዬ እንዲህ አይነት ሽልማት ተመለሰልኝ ወይም ደግሞ ም አመዳ ፋሾንኩኝ ለሚሉ ምነው ለፋለው ለፋለው ጠባ ልላለ ለሚሉ ሁለተኛው ደግሞ ተደብቀው ማንም ያየኝም ብለው ክፉ ስራ ለሚያደርጉ ከኋላ ሆነው ተደብቀው ክፉ ነገር ለሚያደርጉ ሰዎች ተሰውረው ክፉ ነገር በሚስታቸው ላይ ሊሆን ይችላል በባላቸው ላይ ወይም ደግሞ በህዝቡ ላይ ወይም ደግሞ በሀገር ላይ ሊሆን ይችላል ለሚያደርጉ ሰዎች እግዚአብሔር ለሁለቱም ሰዎች ይህንን መልክት ተናገር ብሎኛል ዮሐንስ ራይ ምራፍ ሶት ሶስት ከአንድ እስከ ሶስት ያለውን አነባለሁ በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለ ጻፍ ሰባቱን የእግዚአብሔር መናፍስትና ሰባቱን ከዋክብት ያሉት እንዲህ ይላል ስራህን አውቃለሁ ያው እንደመሆንም ስም አለህ ሞተህም አለ በአምላክ የፊት ፍጹም ሆኖ አላገኘውትም እና የነቃሁን ሊሞቱ ያላቸውን የቀሩትን ነገሮች አጽና እንግዲህ እንዴት እንደተቀበልከና እንደሰማ አስብ ጠብቀውም ንስሐ ግባ እንግዳስ ባትነቃ እንደሌባ መጣባhallo በማናቸውም ሰዓት እንዲመጣ ከቶ አታውቅምና ርእሴ ስራህንም ሴራህንም አውቃለሁ የሚል ነው ስራህንም ሴራህንም አውቃለሁ ማለት የምትሰራውንም መልካም ስራ አውቃለሁ የምትሰራውንም ክፉ ስራ አውቃለሁ የሰው ልጅ ሁለት ስራ ነው የሚሰራው ወይ መልካም ስራ ይሰራል ወይ ክፉ ይሰራል አንዳንድ ሰው መልካሙንም ክፉንም አምሳ አምሳ እያደረገ ይሰራል ነገር ግን እግዚአብሔር ሜላል ስራህንም አውቃለሁ ደግሞም ሴራህንም አውቃለሁ ለሰባቱ ቤተ ክርስቲያን የተጻፈው ለኤፌሶን ለሰርምኔስ ለጴርጋሞን ለቲያትሮን ለሰርደስ ለፊላደልፊያ እንዲሁም ደግሞ ለሎዶቅያ ይሄ የተነገረው ለሰርዴስ ነው ለሰርደስ ቤተ ስራህን አውቃለሁ ግን ሞተህማል ነው የሚለው የምነቅፍብህ ነገር አለኝ ነው የሚለው የምነቅፍብህ ነገር አለኝ ሶስት ነገሮች እናገራለሁ ዛሬ አንደኛው በዚህ አሁን ባነሳ ነው ዙሪያ ስራህን ሴራህንም አውቃለሁ በሚለው ሁለተኛው ሽልማታችንም ሹመታችንም ሽረታችንም በጌታችን ነው ሶስተኛው ማዕበሉ እንዲቆም ማበላችንን እናቁም የሚሉ ሶስት ነጥቦች ናቸው የምናገርበት ዛሬ በዚህ ርዕስ ማለት ነው ስራንም ሴራህንም አውቃለሁ ስራሽንም ሴራሽንም አውቃለሁ ሴራ ማለት ክፉ ነገር ምንጎነጉ ነው ማለት ነው ክፉ ነገር ሸር ነገር ተንኮል ነገር ማለት ነው በዚህ በዮሐንስ ራእይ ላይ ይህንን ነው የሚናገረው የምነቅፍብህ ነገር አለኝ ብትባሉ መልሳችሁ ምን ይሆን ምንድን ነው ስራህን አውቃለሁ ስም አለ ስም አለ ክርስቲያን ነው የምትባለው ዘማሪ ነው የምትባለው አገልጋይ ነው የምትባለው መሪ ነው የምትባለው ወይ ደግሞ ባለስልጣን ነው የምትባለው ወይ አክቲቪስት ነው የምትባለው ወይ ደግሞ እንደዚህ አይነት የዚህ ባለስልጣን ነው የምትባለው ስራህን አቃለው ስም አለህ ግን ሞተህም ሞተህማል ሞተሃል ሰውየው በህይወት አለ ኮ ግን ስራው የሞተ ነው በእግዚአብሔር ፊት ከእንደዚ አይነ እግዚአብሔር ይጠብቀን ስም አለህ ግን ሞተሃል ለሎዶቅያ ቤተክርስቲያን የተባለው ለብ ብልሃል ግን ልተፋህ ነው የሚል ነው ወይ በራድ አይደለ ወይ ትኩስ አይደለ ዝም ብለ ለብ ብለ እየተንገዋለልክ ስለሆነ ልተፋህ ነው ነው የሚለው ስራህንም ሴራህንም አውቃለሁ እዚህ በሰሞኑ በምንመለከተው በሀገራችን ጉዳይ ላይ እግዚአብሔር ያውቃል የመጨረሻ ፍርድ ከእግዚአብሔር ነው እየጠበቅን ያለ ነው እየጸለይን ያለ ነው ደግሞ እግዚአብሔር ያደርጋል ወገኖቼ ምን አይነት ትውልድ ውስጥ እንደገባን በጣም የሚያስፈራ ነገር ነው ሰው አራጅና ሰው አዋራጅ ትውልድ ውስጥ ነው የገባ ነው ሰው አራጅ ሰው አዋራጅ አንዳንድ ጊዜ ዘር ይበቅላል ዘር ይተርፋል ከላይ የመጣ ዘር ነው ይሄ በምን አይነት ሁኔታ ያደጉ ልጆች ናቸው ብያሰብኩኝ እንደዚህ ሰው የሚያርዱ አስቀምጠው በቢላ በተለያየ መሳሪያ ሰው የሚያርዱ ምን ሰዎች ናቸው ምን ይነት እንዴት አይነት ወላጆች ናቸው ያሳደጓቸው ለመሆኑ ዛሬ ለወላጆችም ንስሐ እንዲገቡ ምን አይነት ልጆች ነው ያሳደጋችሁት ሰው አራጅና ሰው አዋራጅ ልጆች ያሳደጋችሁ ወላጆች ንስሐ ገቡ ታውቃላችሁ እኛ ቤት ሁለት ልጆች ነው የሚያድጉት ማንኛውም ሰው ቤት ወይ ሙሴ ያድጋል ወይ ሙሶሎኒ ያድጋል ወይ ማርያም ታድጋለች ወይ ኤልዛቤል ታድጋለች ሁለት አይነት ልጆች ነው የሚያድጉት ሰውን የሚያከብሩ ያድጋሉ ሰውን ከነነፍሱ ነፍሱ የሚቀብሩ ያድጋሉ በሰው ፊት የሚሰግዱ ዝቅ የሚሉ ሰውን የሚያከብሩ ያድጋሉ ሰውን የሚያዋርዱ ያድጋሉ ምን አይነት ልጆች ነው እያሳደግን ያለው እነዚህ ልጆች ያሳደጉ ወላጆች እነማን ናቸው የሚገርመው አንዳንዶች ወላጆች እነሱ የዘሩት ነው ልጆቹ ላይ የሚታየው ልክ እንደ አይነት አስተሳሰብ ስለ ዘር ቢሆን እንደዚህ አይነት አስተሳሰብ አላቸው የኔ ዘር ትልቅ ነው የኔ ጎሳ ትልቅ ነው የኔ ነገድ እንደዚህ ነው የሚል አስተሳሰብ አላቸው እሱኑ ነው ይዘው ያደጉት ጥላቻ እየተሰበከላቸው ያደጉ ናቸው ጥላቻ አብዛኛው የእኛ ያበሻ አስተዳደግ አብዛኛው እንደዚህ ነው ደግ ደግ ወላጆች ጥሩ አርገው ያሳደጉ እንዳሉ ሁሉ ግን አብዛኛው ግን ያደግንበት እንደዚህ ነው እንደዚህ ነው ትዚ ለኛ እኔ በአስር ዓመት እናቴ ወደ ገበያ ስንሄድ ዛማዶ ያለውን መንደር ታሳየኝ ያ መንደር ይታያል ያ ቤቱ አሁን እሱ የአባቴ ገዳይ ስለሆነ ስታድግ ደመላሽ አንተ ማጅራቱን ብለ ትገልልኛለህ ብላ በአስር ዓመት ትነግረኝ ነበር በአስር ዓመት ገና እኔ አስር ዓመት ልጅ ሆኜ አንተ የእኔ ደመላሽ አባቴን የገደለው የዚያ ቤት ባለቤት ነው ስሙ ከሌ ይባላል ስታድግ ማጅራቱን ብለ በደና ሽመል ዝም ታሰኝልኛለህ ብላ እናቴ በአስር ዓመት ገና ትነግረኛለ እንደዚህ እያደረገች ነው ያሳደገችኝ እሷ ከየት መጣችው የእሷ ወላጆች ናቸው ደግሞ ለእሷ የነግሯት እንደዚህ ዘር ይበቅላል እንደዚህ የሆነ ነው ያደግ ነው ክርስቶስ ጣልቃ ገብቶ እኔ ሰው ገዳይ ሳልሆን ሰው እንዲድን ወንጌል ሰባኪ ያደረገኝ እግዚር የተመሰገነ ይሆን በቃ በአስራ በአስራ ስምንት ዓመቴ አካባቢ በአስራ ሰባት በአስራ ስምንት ዓመቴ ወደ እግዚአብሔር መንግስት ወደ ክርስቶስ ወንጌል ወደ እውነቱ መጣሁ ማለት ነው እና ህይወት የተለወጠ እና የእናቴን ትምህርት አልሰማው አልሰማው ያደግ ነው እንደዚህ ነው የአብዛኞቻችሁ ስም የተለያየ ስም ነው ያለው በጥላቻ አደግን በጥላቻን ያደግ ነው እንቅፋት ሲመታ በልጅነታችን እንቅፋት ሲመታኝ እኔ እናቴ ምንድን ነው የምትለው እንትፍ በልና መሬቱን ምታው ነው ምትለ በቃ እንትፍ በል አይዞ የኔ ልጅ እንትፍ በልበት መሬቱ ላይ አንደኛ ትፋበት መሬቱ ላይ መሬት በተሸከመ መሬት ይዞ ባለ አንደኛ ትፋበት ሁለተኛ በለው ደጋግመ በለው መሬቱን ያን ጊዜ ጥላቻ ቁጣ በመሬት ላይ ያለው ያልፍልሃል ትለይ ነበር እንደዚህ ነው እንጂ እንቅፋት የመታ ድንጋዩ ነው ጥፋተኛው አንተነ እያየ ነው መሄድ ያለብህ መንገድን እያስተዋልክ ነው መሄድ ያለብህ ሌላ ሰው ደግሞ ድንጋዩ እንዳይመታ ድንጋዩን እናንሳው አትለኝም እንዲህ አይነት ጥሩጥሩ ኤቲክስ አታስተምረኝም እንትፍ በልበት መሬት ላይ ከዛ በለው መሬቱን ደጋግመ በለው እንደዚህ ጥላቻ በጥላቻ ነው ያደግ ነው እንደዚህ ሳያውቁ ሳያውቁ እህል አልበላም ስል ብላ ስሙ ተጠርቶ የጎረቤት ልጅ ጓደኛ እሱ ይበላብሃል እየተባልኩ ነው ያደግኩት ይበላብሃል ስለዚህ እሱ እንዲ በተቻለ መጠል በእውነት ጉንጬ እየሞላው ነው እኔ እየበላ ያደግኩት ማለት ነው እንዲ ሸር አርግ እየተባልኩ አደለም ያደግኩት ሸር ነው እየሰማ ያደግኩት ልወቅሳቸው አይደለም ወላጆችን እነሱ ቢሆን ከየት ያምጡት እነሱም የተማሩትን ነው እነሱም የእነሱ ዘሮች ከላይ ያሉት ያስተላለፉላቸውን ነው ሰው ወደ ብርሃን ወደ ክርስቶስ ካል መጣ ወደ ፈሪያ እግዚአብሔር ካል መጣ የእግዚአብሔር ቃል ካልገባው ወደ መልካም ነገር ሊያስብ አይችልም ያስቸግረዋል ያስቸግረዋል በለው ያል እየተባል ያደግ ነው ደመላሽ እየተባለ ስማችን እከሌ እየተባለ ስማችን ያደግ ነው በሌላውም ቋንቋ ስለማልችል እንጂ ክፉ ስም እየተሰጠ ነው በሌላውም ቋንቋ ያደግ ነው አሁን ይብቃን ይብቃን እንመለስ ያኛው አላሳደገንም እያስደገደገን ያለው ያኛው አልጠቀመንም ያኛው እያዋረደን ነው እያወረደን እያዋረደን ነው ያለው እንጂ ወደ ላይ እያወጣን አይደለም ስለዚህ እንመለስ አል ስራችን ከንቱ ነው የሰው ልብ እግዚአብሔር እንደሚናገረው የሰው ልብ እጅግ ክፉና ተንኮለኛ ነው ማን ሊያቀው ይችላል እግዚአብሔር ያቀዋል እግዚአብሔር ዛሬ ምን ይላል ስራህንም ሴራህንም አውቃለሁ የምሰራውን አውቃለሁ የዳንኤል ጠላቶች ሴራ ይጎነጉኑ ነበረ መቶ አስራ ዘጠኙም ተንኮለኞች ነበሩ መቶ አስራ ዘጠኙ በዳንኤል ላይ ይጎነጉኑ ነበረ ንጉሱ መቶ ሀያ ሰዎችን ሾመ መቶ አስራ ዘጠኙ ለአንድ በዳንኤል ላይ ሰባብ ይፈልጉበት ነበረ ሴራ ይጎነጉኑ ነበረ ይገርማቸዋል እግዚአብሔር ከእናንተ ጋር ካለ የሰው ብዛት አይደለም የሚያሸንፈው የህዝብ ብዛቱ አይደለም የሚያሸንፈው እግዚአብሔር አብሮት ያለው ነው የሚያሸንፈው እግዚአብሔር አብሮት ያለው ጥቂት ቁጥር እሱ አሸናፊ ነው አንድ ለ119 ገጠማቸው ዳንኤል በእግዚአብሔር ፊት መጸለይ ጀመረ ከዛም በኋላ ከሰሱት ከሰሱት በአንበሳ ጉድጓድ ውስጥ ይጣል በሚለው አዋጅ መሰረት አንበሳ ጉድጓድ ውስጥ ተጣለ እግዚአብሔር የአንበሳውን አስዘግቶ አዳ ነው መጽሐፍ ቅዱስ ምን ይላል ቅንነት ተገኝቶብኛልና ይላል ዳንኤል ቅንነት ካለ ቅኖች ሁል ጊዜ ቀናተኞችን ያሸንፋሉ ሁልጊዜ ቅኖች ቀናተኞችን ያሸንፋሉ ከዛም በኋላ ተገለበጠ አዋጁ ተገልብጦ የዳንኤል ጠላቶች አንበሳ ጉድጓድ ውስጥ እንዳው የሚገርመው ቤተሰቦቻቸው በሙሉ አብረው በአንበሳ ተጣሉ በአየር ላይ እንዳሉ ቆረጣጠሟቸው ይላል በጣም ነው እኔ ያዘንኩት ይህን ክፍል ሳነብ የነዛ የ119 ቤተሰቦች ሚስቶቻቸው ምናልባት የሉበት ይሆናል በተለይ ልጆቻቸው ደግሞ አይኖሩበትም እዚህ ሴራ ውስጥ ንጹህ ልጆች ትንንሽ ልጆች እነሱ ሁሉ አብረው አንበሳ ጉድጓድ ተጣሉ የአባት ዳፋ ልጆችን ይደፋ ብላችሁ ጻፉ የአባት ዳፋ ልጆችን ይደፋ የባል ዳፋ ሚስትን ይደፋ የሚስት ዳፋ ባልን ይደፋ የወላጆች ዳፋ የአያቶች ዳፋ ልጅ ልጆችን ይደፋ ይው ዛሬ እንደዚህ አንዱ አንዱን እየደፋ ያለው የአያቶቻችን ዳፋ ነው የአባቶቻችን የእናቶቻችን ዳፋ የእነሱ ችግር ማለት ነው ወደኛ ተላልፎ እኛም ደግሞ ወደ ልጆቻችን ለማስተላለፍ ይው ሀውልት ሁሉ አስቀምጠናል እከሌ ከሌን እንደዚህ አድገዋል የሚል ሀውልት ተመልከቱ ወገኖች እንመለስ ይሄ አይጠቅመንም አይጠቅመንም ሁላችንም የክርስቶስ ልጆች ነን ሁላችንም አፈር ነን ወደ አፈር እንገባለን አንድ አባባል አለ የባሻዬ ልጆች በመሬት ሲጣሉ አንድ ላይ ሞቱና አብረው አፈር በሉ የሚል አንድ ላይ ሞቱና አብረው አፈር በሉ በመሬት ነው የሚጣሉት እንዴት መሬትን እንዴት እንዲታረጋለ በህይወት እያሉ ሳይስማሙ በሞት ተስማምተው አብረው አፈር በሉ የሚል ነው በጣም ትልቅ ነው ይሄ የባሻዬ ልጆች በመሬት ተጣልተው በመሬት ሳይስማሙ በአካል በህይወት ሳይስማሙ አንድ ላይ ሞቱና አብረው አፈር በሉ የሚል ወገኖች ሁላችንም ወደ አፈር እንገባለን እንመለስ አይጠቅመንም ጥለነው ነው የሚሄደው ሁሉንም